አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የመዳም ቅመሞች እንግዲህ ረመዳን ያው ረመዳንም ያው ዛሬ 13ኛ ቀናችን ነው። እንግዲህ ቤት ጽዳት ተጀምሯል። ቤት ጽዳት ሀቂቀተን ትንሽ ቢከብድም ረመዳን እንዴት ነበር? ሙስሊም እህት ወንድሞቼ ሁሉ ሰላም ነው ወይ? ከኔ ጋር አልሐምዱሊላህ። የመዳም ቅመሞች እንዴት ናችሁ? እንዴት አድርጎ ይዟችኋል? ከኔ ጋር አልሐምዱሊላህ ሰላም። ዛሬ ከነብዬ ከፋ ሹባክ እያጸዳሁ ነው። ያው እንግዲህ የማጸዳው አብራችሁን ተከታተሉ። ኢንሻአላህ በቁርአን አብረን እንጓዛለን ማለት ነው። ቁርአን ከፍቼ ነው እየሰራሁ የምገኘው። አላህ ሱብሓነሁ ወተዓላ ምክንያቱም የቁርአን መቅሪያ ሰዓት የለኝም። ከደረስኩበት ጀምሬ ወደፊት ያለውን ደግሞ ስራ ጋር ሲሆን እያዳመኩ እንድሰራ ስለፈለኩኝ ያው እንግዲህ አብራችሁን እንድታዳምጡ በአክብሮት እጋብዛለሁ። ያው ስራዬን እየሰራሁ ነው። እኔም ኢንሻአላህ በአላህ ፍቃድ መልካም የቁርአን ጊዜ ይሁንላችሁ። በዱዓችሁ አንረሳሳ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም እያደርግልን ከዚህ ተልፋትና ከስደት ኑሮ ያውጣን እያል ወደ ቁርአናችን ኢንሻአላህ እንገባለን። ባይ ከኔ በኩል አሰላሙ አለይኩም ወራህመቱላህ ወበረካቱ። What?
كشفنا عنه ضره مر كأن لم يدعنا إلى ضر
هو يحيي
إن الذين يفترون على الله
be here.
አያችሁ፣ አሪፍ ነው። እየሰራሽው ቁርአን ማታዳምጡ ቆንጆ ነው ማለት ነው። እና ይዟችሁ አብሽሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።